Potomac Yard District Update. ዛሬ ከኔ ጋር ካንድል አለች ስለመጣች ደስ ብሎኛል። ካንድል ኢንተርም ዲፒቲ ሲኒየር ማኔጀር ናት፣ ፋይናንሻል ዳይሬክተራችንም ናት። ስቴፈኒ ላንድረንም ከኛ ጋር አለች፣ ሲኢኦዋችን ናት፣ ኤግዜክቲቭ ዳይሬክተራችንም ናት። የአሌክሳንድሪያ ኢኮኖሚክ ልማት ትብብር ጂሚ ሳንደርሰን ከኛ ጋር ነው። ታዮ ፍለርም ከኛ ጋር ነው ከፍሮም ዴቨንፖርት። እዚህ እነሱ የገንዘብ አማካሪዎቻችን ናቸው። ለጥቂት 10 ዓመታት እንደነበረው ካፒታል ፕሮግራም ሲኖረን ከኛ ጋር የአሌክሳንድሪያ ከተማን ጥቅም ለማስጠበቅ ጥቅማችንን ለማስቀመጥ ለመናገር ፋይናንስን በተመለከተ ሊረዱን ሲሰሩ ከኛ ጋር የነበሩት እና በጣም ጠቃሚ የነበረ ግሩፕ ነው። ይሄ አሁን ከሐሙስ ከነበረን የማዳመጫ ጊዜ የቀጠለ ነው። ይሄ ስብሰባ የዛሬው አብዛኛው ጊዜ የሚሆነው ጥያቄ መውሰድ ነው። አመሰግናለሁ ጂም። ሁለት ስላይዶች አሉን። አፕዴትን በተመለከተ ሌላው ደግሞ የተለያዩ ስላይዶች አሉን። አንድ ስላይድ ጨምረናል ስለ ገቢ በተመለከተ፣ ምክንያቱም ስለ ገቢ ነው ብዙ ጥያቄ ከህብረተሰቡ የተጠየቀው። ከብዙ የህብረተሰቡ ክፍሎች ጋር አውርተን ያገኘ ነው ማለት ነው። ስለዚህ የተሳትፎ አፕዴት እናቅርብላችሁ። ሲቲ ማኔጀሩ ባለፈው የሌጅስሌቲቭ ሚቲንግ ላይ የተስማማው ምንም አይነት ሌጅስሌቲቭ ሚቲንግ ሲኖር አፕዴት እንደምንሰጥ ተነጋግረን ነበር። ሞኑመንታል አሌክስ ዳት ካም ብትገቡ ኦንላይን ጥያቄና መልስ አዘጋጅተናል። ጥያቄና አስተያየቶች እዛ ውስጥ ከህብረተሰቡ የምናገኘውን ሁሉ እዛ ዌብሳይታችን ላይ ታገኛላችሁ ማለት ነው። በቀጣይነት ዌብሳይታችን ላይ ሁሉን ነገር ታገኛላችሁ። larger city team that's helping manage all of this has put that into process. If you go up to our website ዌብሳይታችን ካያችሁ እነዚህን እንቅስቃሴዎች ካያችሁ እኛ አሁን ምንድነው ያደረግነው በተለያዩ ርዕሶች ስር ከፋፍለን አስቀምጠናቸዋል። ስብሰባዎች አሉን፣ ህብረተሰቡ ጋር ብቅ ብለን የምናያቸው አለን። ህብረተሰቡ የሚሰባሰብበት ቦታ ደግሞ የእኛ ሰራተኞች እየሄዱ የማነጋገር ነገር አለ። ባለፉት 2 ሳምንት በሚቀጥለው ሳምንትም ልናደርግ ያለ ነው ህብረተሰቡን የማሰባሰብ እንቅስቃሴ ነው የሚሆነው። ያንን ሁሉ በፕሮግራሞቻችንን በዌብሳይታችን ላይ ስለምናስቀምጥ እዛ ላይ ታገኙታላችሁ። የሚቀጥለው ምንድን ነው? ጀነራል አሰምብሊ ሌቭል ምን እየተደረገ እንደነበረ ነው። አርብ ለታ በጃንዋሪ 19 ይህንን ስፖርትና የመዝናኛ እንቅስቃሴን ለማድረግ የሀውስና የሴኔት ቢል ተጀምሯል። እሱም የተስገባው የሀውስ ቢሉ 51514 እና የሴኔት ቢሉ 718 ማመልከቻ ገብቷል ማለት ነው። ለህብረተሰቡ ቀርቧል። ህብረተሰቡ እንዲያየው ይሄንን በዛሬው ምሽት መረጃ ተጨምሮ ይቀርባል። ህጋዊ የዚህ እንቅስቃሴ ህጋዊ አካሉን በዛ ውስጥ ይኖራል ማለት ነው።
ስለ ገቢውን ወጪውን ስለመሸፈን ስለ ታክስ ስለተለያዩ ነገሮች እዛ ውስጥ ይወጣል። ስለዚህ እነዚህ ሁለቱ ተጨማሪ ስላይዶች ሌሎቹ ስላይዶች ደግሞ ስለ ፋይናንስ ስለ ኢኮኖሚክ እና ስለዚህ ስምምነት በተመለከተ ስለተለያዩ ድሎች ጥያቄ ስለመጠየቅ ሁሉ ነገር ብዙ ስላይድ አለ ማለት ነው። ጂም እንዳለው ፋይናንሻል የገንዘብ አማካሪዎቻችን እዚህ ናቸው። እነሱ አንዳንድ ጥያቄዎች ከአንድልም ከሁሉም ጥያቄዎችን መመለስ ይችላሉ ማለት ነው። ስለዚህ እኔ እዚህ ጋር ቆማና ወደ እነሱ አመጣዋለሁ። የካውንስል ማንጋስክን ካውንስሉን ባዝሊን ጥያቄዎች ያቀርባሉ ማለት ነው። አመሰግናለሁ ሜየር። ጥያቄዎች አሉኝ። ጠለቅ ብለን ገብተን ገንዘብን በተመለከተ እንደምናይ ይገባኛል። ሌላው ምንድነው የምሰጠው አስተያየት ምንድነው? የምጠቅሰው ነገር ምንድነው? ህብረተሰቡን የመነቃቂያ ጠረጴዛ ዙሪያ ዲስከሽን የዛ አይነት ነገር ከህብረተሰቡ ጋር ሲካሄድ ማየት እፈልጋለሁ። የነሱን በደንብ እንድናገኝ ይሄ ፕሮግራም እንዲጠቃለል አስተያየት እሰጣለሁ። ሁለት የገንዘብ ጥያቄዎች ነው ያሉኝ። የጀነራል አሰምብሊውን ተካፍያለሁ ሰንዴ ብዙ ከተሳታፊዎች ጥያቄዎች ነበሩ። እኔም በደንብ እንዲገባኝ ጥያቄ ምንድን ነው ከቲኬት ሴል ከተለያዩ ነገሮች ምን ያህል ገቢ በምን አይነት ሁኔታዎች ክፍፍል ውስጥ እንደሚመጣ ለዛ መረጃ አለን? አዎ አለን። አድቫይዘርስ በደንብ ያስረዳሉ ብዬ ገምታለሁ። ምንድነው ሁኔታውን የመረመርነው እንዴት ነው? ሌላ አማካሪ ተጠቅመናል፣ የውጭ አማካሪ። ይሄ የሚያመጣውን እንደዚህ አይነት ጥናት የሚያደርግ የውጭ አካል ተጠቅመናል። ይሄ ፕሮጀክት ምን አይነት ገቢ ሊያመጣ ይችላል ለኛ የሚለውን አስጠንተናል። ብዙ አድሚሽን ታክስ አለ፣ ሴልስ ታክስ አለ፣ የተለያዩ ገቢዎች ይኖሩታል ማለት ነው። ይህንን ሁሉ የናሽናል ሳይንስ ፋውንዴሽን ምናምን በምናመጣ ጊዜ እንዴት ነው ከተለያዩ ካምፓኒዎች የሰበሰብነውን ኢንፎርሜሽን ተጠቅመን ምንድን ነው ከዚህ ሊመጣ የሚመጣው ገቢ የሚለውን አይተናል። በሚቀጥለው ስላይድ ላይ ብናሳይ እዚህ ጋር በደንብ ገለጻ ተደርጓል። ተከፋፍሎ ይሄ ገቢውን ከፋፍሎ የሚያሳይ ነው። በኢንክሪመንታል ታክስ በሚባለውና ኢቨንቶች ማለት የተለያዩ እዛ ውስጥ ጨዋታዎች፣ ኮንሰርቶች የመሳሰሉት ናቸው። እኛ አማካሪዎች ነን። ቅድም እንዳልነው እኛ የገንዘብ አማካሪዎች ነው። ይሄ ስቴቱም የሚያዩ ነው። ለማንኛውም ያቀረብነው ነው። ይሄ እዚህ ጋር ምንድን ነው ያሳየነው? ምንድን ይሄ ነገር ጥሩ ነገር ነው ብለን እንድንጽናና ያደረገን በጥቁር ሰማዩ እንደምታዩት ከግል ገቢዎች ናቸው። በተለይ ደግሞ የመግቢያ ታክሶች፣ የፓርኪንግ ሬቨኑ የመሳሰሉት ናቸው። ምንድን ነው ያጽናናን እዚህ ውስጥ እነዚህ ገቢዎች በአመት ውስጥ ካለን እዳ ይሄና ከዛ በጣም የሚበልጡ ናቸው። እነዚህ ገቢዎች ነው እንደውም እዳውን ሸፍኖ ትርፍም ያለን። ስለዚህ ከጥቁር ሰማያዊ ወደ ላይ የሚያሳየው ደግሞ
ነጣ ያለው ሰማያዊ ደግሞ ከተማው ኢንክሪመንታል ሬቨኒው ገቢ ነው። ይሄ የምናወራው ከዛ ከመዝናኛው መድረክ ውጭ አይደለም። ይህንን ቢጫ ላይ ካላችሁ የሚያሳየው ይሄ ገቢ ምንድን ነው? የዚህ የመዝናኛ ዲስትሪክት ከዳው ገቢው 2 እጥፍ እንደሚሆን ነው። ለአንድ ዶላር እዳ $2 ገቢ እንዳለ የሚያሳይ ነው። እኛ ለሁለት ቢከፈል እኛ የተሳሰተን እንኳን 50% እንኳን ገቢ ብናገኝ አሁንም በጥሩ መንቀሳቀስ እንችላለን ማለት ነው። እና በደንብ ትርፍ ሰተን በትክክል ነው ጥናቱን ያደረግነው። ገቢው በተገመተው ልክ እንኳን ባይመጣ ትንሽ ማካካሻ ቦታ ሰተን ነው ጥናቱን ያደረግነው። የምጨምረው ሌላው ምንድነው ማብራራት የምፈልገው እዚህ የምናሳየው ምንድነው ፕሮጀክት ሬቨኒው ቦንድ የሚባለው ነው። ይሄ ተለይቶ ያለው ሌላ ደግሞ የገንዘብ ምንጭ አለ እዚህ ውስጥ ያልተጠቃለለ። ይሄ በሊዝ ሬቨኒው ቦንድ የሚባላል። እነሱ ከሊዝ ጋር በተያያዙ ናቸው። ይሄ እዚህ ውስጥ አልተጠቃለለም። ነገር ግን ይሄ የፋይናንስ ሜካኒዝም ነው፣ የተለየ ፋይናንስ ሜካኒዝም ነው። እዛ በህጉ ስምምነት ላይ የታቀፈ ነው፣ ምንም እንኳን እዚህ ላይ ባይገባው። አመሰግናለሁ። ተከታይ ጥያቄ የከተማው ተጨማሪ ገቢን ስናይ ብዙ ግምት ይሄ የተዋቀረው ልማትን በተመለከተ ነው። ምንን አስገብታችሁ ነው ይህንን ጥናት ያደረጋችሁት? ምክንያቱም ማረጋገጫ እንዲሰጠን እንዴት ነው የተጠናው? እዚህ ጋር የምናወራቸው ገቢዎች ምንድን ናቸው? ከኢሬናው ጋር የተያዙ ከኢሬናው የመጀመሪያው ፌዝ ወይም ደረጃ 1 ላይ የሚፈጸሙ ናቸው። ይሄ እየጨመረ የሚመጣ ገቢ አለ። እሱ ላይ አይደለም አሁን ይሄንን ያየነው ፖቶማክ ሜትሮ ስቴሽን ከተማው የፖቶማክ ሜትሮ ስቴሽን ሲወስድ በአካባቢው ብዙ እንቅስቃሴና ልማት አምጥተዋል። ሁለተኛውን ክፍል ለመመለስ ይሄ ፕሮጀክት ቢቀጥል በጀነራል አሰምብሊ እና በከተማው ቢቀጥል የሚቀጥለው ደረጃ ምንድን ነው? ኢንታይትልመንት ፕሮሰስ የሚባለው ነው። ይሄ ምንድን ነው? ካውንስሉ በየወሩ እንደሚያደርገው እንቅስቃሴ ማለት ነው። ይሄ ደግሞ የስራው ዝርዝሮች ዴቨሎፐሩ ጄቢጂ የደረጃ አንድ የመገንቢያ ደረጃ ነው ማለት ነው። እንዴት ነው ቢልዲንጉ የሚመሰረተው? ይሄ የመጀመሪያው መረጃ ይሆናል ማለት ነው። ምን ማረጋገጫ አለ ላለው ጥያቄ ለመመለስ አንዱ ማረጋገጫችን ቢልዲንጉ ግንባታው መቀጠሉ ነው። ሌላው ደግሞ የህጋዊ ስምምነት ወረቀት ይኖረናል ከኦቶሪቲው ከገንቢው ከድርጅቱ ጋር
ጠቅላላ አብረው ይሄን እናደርጋለን ብለው የሚያደርጉት ስምምነት የሚፈርሙት ስምምነት ነው። ሌላው ማረጋገጫችን ይህ ፕሮጀክት ከ12 ቢሊዮን ዶላር በላይ ገቢ ያመጣል የሚል ነገር ተገልጿል። አሪናው ነው ይሄ አሪናው ዙሪያ የሚንቀሳቀሰው ነው። እስኪ በትክክል ንገሩኝ። ይሄ ሁሉንም የኢኮኖሚ እንቅስቃሴ አካባቢው ላይ የሚፈጠረው ይህንን ስላይድ ብታዩ ማፕ ያለው ስላይድ ላይ እንደምታዩት ይህንን መግለጫ ላይ እንደምታዩት 12 ቢሊዮን ዶላሩ በአጠቃላይ የሚመጣው የኢኮኖሚ እንቅስቃሴ ነው። አካባቢው ላይ የሚመጣው የኢኮኖሚ ተጽዕኖ ነው። ሌላው መግለጽ የምፈልገው ስቴፍኒ ይሄ ደግሞ የምናወራው ወጪ ገቢ ዕዳ ተከፍሎ የሚቀረው ገቢም ነው ማለት ነው። ጓደኞቼ ጥያቄም አላቸው፣ እኔም ጥያቄ አለኝ። አንዱ ጥያቄ ምንድን ነው? ይህንን ያለውን የገንዘብ ጥቅም ለማግኘት ምን ያህል እንቅስቃሴ መደረግ አለበት? ይህን ያህል ቁጥር ብንይዝ ምን ያህል እንቅስቃሴ መኖር አለበት የተገመተውን ገቢ ለማምጣት? የመዝናኛ ዲስትሪክቱ ሁለት ነገር ነው የሚያጠቃልል። ኤሬናው አለ፣ ደግሞ ፐርፎርማንስ ቬኑ የምንለው አለ። ኤሬናው ሁለት ስፖርት ቲሞችን ያስተናግዳል። ካፒታል ናሽናልስ ኤንድ ዋይዛርድስ ብሉት። ይሄ ደግሞ ቬኑ የሚባለው ደግሞ መዝናኛ፣ ኮንሰርቶች፣ የስፖርት እንቅስቃሴዎች ዋሽንግተን ዊዛርድ እና ከዋሽንግተን ካፒታል ውጭ ያሉ ሌሎች እንቅስቃሴዎችን ነው። ይሄ ሞዴል የተጠቀመው ምንድን ነው? በእነዚህ ካምፓኒዎች 220 በኤሪናው ሌላው ደግሞ በፐርፎርማንስ ቬኒው ብለን የገመት ነው። ገቢው የሚገመተው በእንደዚህ አይነት እንቅስቃሴ ምንም እንኳን ሁሉም አይነት ኢቨንቶች ሙሉ እንዴት ነው ፉል ካፓሲቲም ባይሆኑ የተለያዩ የገቢ ግምቶች ተደርገዋል። ምንድነው ለእኛ በጣም ጠቃሚው ለእኛ ሞዴል ታክስ የሚመረተው ታክስ ነው። እንደሰማችሁት ከጓደኞቻችን ዕዳችንን የሚከፍልን ምንድን ነው? የተለያዩ ገቢዎች ናቸው። በኢቨንቶች ብቻ በምናገኘው ገቢ ብቻ አይደለም። የፓርኪንግ አለ፣ የተለያዩ የገቢ ምንጮች ናቸው ዕዳችን የሚሸፈነው። አዎ በትክክል በሚደረጉ እንቅስቃሴዎች ላይ እንቅስቃሴያችን ይወሰናል፣ ገቢያችን ይወሰናል። ነገር ግን ሁሉም የገቢ ሁኔታ የራሱ የሆነ ሁኔታ ይኖረዋል ማለት ነው። እና እዚህ ጋር የተገለጹት ቁጥሮች ሞዴል ውስጥ የተጠቀምንባቸው ቁጥሮች ናቸው። ሌላው አንድ ነገር ምንድን ነው? ገቢ ስናወራ አንድ ግልጽ መሆን ያለበት የምናወራው የተጣራ ገቢያችንን ነው። ወጪዎቻችንን ከሸፈና በኋላ የሚመጣ የተጣራ ገቢ ነው። ገቢ ሲባል ገቢ ሲቀነስ ወጪ ነው።
የተለያዩ ነገሮችን ለማንቀሳቀስ የምናደርገውን ወጪ ያስገብተነዋል 12 ቢሊዮን ስናወራ በረጅም ጊዜ ውስጥ የሚገኘውን ሌላው ደግሞ ያየነው ምንድነው በየጊዜው የሚመጣውን ገቢ ነው የካሽ ፍሎ የሚባለው የገቢ ነው coverage አብዛኛው የፓርኪንግ ኢቨንት የመሳሰሉት admission tax የቲኬት ታክስ እነዚህ የታወቁ የማይቀሩ አስተማማኝ ገቢዎች ናቸው ዋናው ገቢ ምንድነው ዋናው ገቢው ይሄ አስተማማኝ ገቢ ነው እዳውን የሚሸፍንልን እንደገና ደግሞ የምናገረው ይሄ የተጣራ ገቢ ነው you mentioned kind of the long time horizon I think another question that has come up at least in the many of the 311s I think we've received is that capital 1 is 20 something years old capital 1 ለምሳሌ 20 አመት አካባቢ ነው ይሄ ሞዴል የ40 አመት የቆየ ሞዴል ነው ይሄ ነገር እንዴት እርግጠኛ መሆን እንችላለን የኛ የገንዘብ ግምታችን ይሄን ያህል ይቆያል የሚለውን ለማለት ምን ያህል እርግጠኛ እንሆናለን ይሄ የተለየ ነው ስታዲየም አሬናዎች ሌሎች አገሪቱ ውስጥ ካሉት የተለየ ነው ይሄ የተለየ ነው ሐሳቡ ምንድነው የአሬና ወይ ስታዲየም ሲባል ሲቆዩ ያረጃሉ እዚህ ጋር ከተማው ሁለት መከላከያዎች አድርጓል አንደኛው ሎኬሽን አግሪመንት የሚባለው ነው ከዚህ ቦታ ተነቅለው እንዳይሄዱ የሚፈርሙት ስምምነት ነው ሁለተኛው ደግሞ እንደ ሌሎቹ ዲሎች እንደ ሌሎቹ ስምምነቶች is basically a reserve or a capital fund that is ከዓመት በኋላ ብናይ በእያንዳንዱ ዓመት ያለውን ስናይ እነዚህ ይሄ መጠቀሚያ አዲስ ቴክኖሎጂ እንዲደረግለት በየጊዜው የተሻሻለ የተስተካከለ እንዲሄድ እና ክትትል እንዲኖረው ለ40 እና ለምናምን ዓመት ክትትል እንዲኖረው አይደል ሌላው ማስተማመኛችን ይሄ ነው ስታዲየሙን መንከባከብ ይሄ በጣም ዋና ነገር ነው ከመጀመሪያው እንዳልነው ይሄ we're planning on punting down the road or having the owners come to the state and the city sometime ይሄ ምንድነው ትንሽ ጊዜ ቆይተን ይሄ ነገር በጣም ማስተካከያ ይፈልጋል ብዙ ወጪ ይፈልጋል ማንልበት አይነት ነው ሌላው ደግሞ ምንድነው ብዙ ያሰምንበት ምንድነው ሌሎችን ኬዞች እንዳጠና ነው የመሬቱና የመገልገያው ባለቤትነት ሲለያይ ብዙ ጊዜ የተለያየ ባለቤትነት ሲኖረው አጠቃቀሙ ላይ መሬቱና መገልገያው በተለያየ ቡድኖች ሲያዝ ብዙ ጊዜ በመገልገያው የማርጀት ነገር አለ ምክንያቱም ፍላጎት አለመጣጣም ይኖራል ነገር ግን ምንድነው ያደረግነው የመንግስት ተቋም እንዲያስተዳድረው እና በስቴቱና በሲቲው የተመደቡ አካሎች እንዲያስተዳድሩት ነው የሆነው ስለዚህ ሁሉ ጊዜም እነዚህ የመንግስትንና የስቴቱንና የከተማውን ጥቅም የሚያስጠብቁ ናቸው ማለት ነው አመሰግናለሁ ካውንስል መንጋስኪ
already answered, but I just want to ask it another way. አመሰግናለሁ As many ways possible, essentially. Is it a fair thing to say አመሰግናለሁ that ሁላችሁም everything እዚህ above the ስለመጣችሁ yellow line እስባካችሁ is like ያኛውን the ቻርት margin of አሳዩኝ error, essentially, before you default? That default occurs below the yellow line. ጥያቄ And ምንድን everything ነው above it is error potential for, how much we need to cover our debt service. And if I'm saying this wrong, correct me, but what I'm trying... Not default. ጥያቄ መጠየቅ የምፈልገው ምንድን ነው What I just ግን revealed, ጥያቄውን of course, is በሌላ my መንገድ answer. ለመጠየቅ But ነው I ምክንያቱም I በብዙ know መንገድ property, ስንጠይቀው ጥሩ affordable ስለሆነ housing property, and so I'm thinking in terms of default on እዚህ ጋር mortgages. But በቢጫው መስመር to the እንደታየው point at hand, I'm ከዛ sorry, to the በላይ point at hand, though, ያለው the yellow የማርጂን line is ኦፍ the ኤረር point at which the የሚባለው ነው city's money, starts to bear that debt. ከ Above the yellow line is the degree to which ከቢጫው that debt መስመር is covered by new ከቢጫው revenue መስመር በላይ generated by ያለው the district. የብድራችን That's correct. ከመትፈል Yeah, ጋር we don't ever like to use the word default. The Yeah, word no, I'm default. sorry. No, it's okay. But you're right. That's correct. And there is one other thing that we didn't mention. There will be reserves. ልክ እንደ established at the ሞርጌጅ beginning የቤት bonds are ክፍያ issued, ዲፎልትን that they አይነት that አስተሳሰብን that እያሰብኩት that sort of ይሄ gives us the የቢጫው construction መስመር to pay interest በላይ on the debt in particular until the project revenues start to materialize. But then in addition to that, I believe there's going to be a year plus, almost 2 years of reserves set aside. ትክክል ነው So at any point in time during the ዲፎልት የሚለውን term ቃል of እዚህ the bonds, if ባንጠቀምም there were ever an interruption ልክ in ነሽ a year, there are አንድ funds set ነገር አለ aside that can be used ሪዘርቭ at that ይኖረናል juncture before the state የተመደበ ከመጀመሪያው የተመደበ ሪዘርቭ ይኖረናል Again, I mean, for anybody watching, apologies for the term default. It's absolutely out of place. But the point I was getting at is the 2.0 debt service የፕሮጀክት ሬቨኒው እስከሚመጣ ድረስ ኢንተረስት የሚከፍልልን ነው ይሄ ሪዘርቭ ለአመት ተኩል አካባቢ ይሄ ሪዘርቭ የተቀመጠው ማንኛውም ጊዜ ይሄ ተርም to meet that yellow line. And, so 2.0 debt service coverage, the point these gentlemen are making is that it's significant. It's not 1.0. የዴፕ ሰርቪስ Plenty of deals have. መከፈል ካለበት ማለት ነው ከቀኑ And በፊት so that's a deal point that I think hopefully separates us from what we've seen in other ይቅርታ scenarios. Yeah, not only does ጥያቄ And one other thing just to say too, that's a minimum coverage too that we've been looking for. So you can see that actually grows over time. የሞዴሉን ግን ከተጠየቀማችሁ እዛት የመተማመኛ ሁኔታ ነው የማርጂን ኦፍ ኤረር የሚባለው ነው ይሄ ቢጫው መስመር ነው ላልኩት የሁለት ነጥብ I would also ዜሮ just add, and again, there's been a lot of question, are these things reality and real and all ሁለት that? Keep in mind to have debt. ሌሎቹ ሁኔታዎች ላይ ከምናየው የሚለየን ነው ወይ ይሄ ሚኒመም ከቨሬጅ የሚባለው ነው እንደምታየው በየጊዜው እያደገ ነው ገቢው የሚመጣው typical rating agencies that will evaluate this, and I think that's an extra set. But I think this chart is illustrative. በተለየ መልክ ለመግለጽ ያህል ነው It really shows that we're ብዙ ጥያቄ አለ እነዚህ ነገሮች እውነት በተጨባጭ የሚሆኑ ናቸው ግን አንድ ነገር እወቁ ሁል ጊዜ እዳ ስንወስድ በጣም ይህንን ነገር በትክክል የሚያጠና ክፍል አለ እነዚህ በደንብ የሚመረምሩ አሉ እያንዳንዱን ነገር ይሄ ቻርት ለማሳየት ነው ያህል ነው የሚያሳየው እኛ በደንብ መከላከያ ከሪዘርቭ ጀምረን በተለያየ ደረጃ መከላከያዎች እንዳስቀመጥን የሚያሳይ ነው የምናወራ ያለው ነው ይህን ያሉትን ባያደርጉ ምንድነው ምንጠይቃቸው የዛ አይነት በተለያየ ደረጃ ያለ መከላከያን ነው የሚያሳየው አመሰግናለሁ አፕሪሼት አደርጋለሁ በተለይ ከዚህ ነቅሎ ስላለመሄድ
ያለው ስምምነት ስለሱ ጥያቄና መልስ አመሰግናለሁ። ሌሎች ከተማዎች የደረሰባቸውን ተግዳሮት እንዳይመጣብን የሚያደርግ ነው። ሌላው ደግሞ እዛ ለምሳሌ ቡድኑ ቢሸጥስ? እሺ በኋላ የሚመጣው የቲሙ ቢሸጥ ቲሙን የሚገዛው ሰውዬ ከሱ ጋር የተያያዘ ስም የሚመጣብን ነገር ይኖራል ወይ? እዛም ላይ ስለ ባለቤትነትም ያለ ስምምነት ተደርጓል። ይሄኛው ትንሽ ከገንዘብ ትንሽ የራቀ ነገር ነው። መጠየቅ የምፈልገው ግን እነዚህ ገቢዎች በሙሉ በአንደኛው ዓመት ላይ 28 በተባለው መሰረት በተባለው የጊዜ ገደብ ከሄደ ፕሮጀክቱ በ28 ከአሁን 5 ዓመት በኋላ ማለት ነው ይሄ ነገር ከቀጠለ ተጽዕኖ ለአካባቢ ቦታዎች የገንዘብን የቤትን ወጪ በተመለከተ የሚመጣው የአካባቢው ተጽዕኖ የተለያዩ እንደ ዴልሬ ኖርዝ ፖቶማክ የእነዚህን አካባቢዎችን ይሄ የፋይናንሱን የምንሰራበት መንገድና የምንስማማበት ከጓደኞቻችን ጋር እነዚህን የሚመጡትን ተጽዕኖዎች እነዚህ ተጽዕኖዎች ከገቢው በፊት ቀድሞ አለመምጣታቸውን የታየ ነገር አለ ወይ? የሲቲ ማኔጀር ምንም ከማለቱ በፊት ደስ የሚለው ለእኛ እድል የሰጠን ይሄ ትልቅ ፕሮጀክት ስለሆነ በጣም ጥሩ አንቀሳቃሽ ፕሮጀክቶችን በማድረግ ጥሩ ልምድ አለን። የዚህ ተጽዕኖ ኔጌቲቭም በጥሩም ያለውን ተጽዕኖ እናውቀዋለን። የነባር ፕሮግራሞች አሉን ስለ ቤተሰብ የቤቶችን መከላከያ በተመለከተ ይሄ የምናየው በጣም የምንነጋገርበት ጉዳይ ነው። ከእኛ ከተባባሪዎቻችን ጋር የቤትን በተመለከተ አካባቢያችን ቅድሚያ እንዲኖረው ለቤቶች ለማግኘት ከዚህ ኢኮኖሚክ ዴቨሎፕመንት ጋር ተያይዞ ማለት ነው። ከዴቨሎፐሩና ከኦነሩ ጋርም ደግሞ ስለ ቤቶችን ስለ ተመጣጣኝ ክፍያ ስለማግኘትና ቤቶችን ሪዘርቭ ስለማድረግ እየተነጋገርን ነው። በኋላ በደንብ በዝርዝር የምንሄድበት ስለ ሃውሲንግ ስናነጋገር ስለ ቤት ስንነጋገር የምንመጣበት ይሆናል። 7 ኤከር የምናወራው መሬት ላይ ጠቅላላ የንግድ እንቅስቃሴ ነው፣ የመኖሪያ ቦታ የለውም። ከዛ በኋላ ግን በሚፈጠረው እንቅስቃሴ ላይ አፎርደብልም የሆኑም ያልሆኑም ቤቶችን ለማምጣት ይመቸናል። ስለዚህ ኤረናውን ይዘን ስንሄድ ስለዚህ የደረጃ 1 የዚህ ፕሮጀክት ብዙ የቤቶችን ያመጣል። እኔ ፕላነር አይደለሁም በእርግጥ ሌላው ምንድን ነው ይሄ ፕሮጀክት ከተሳካ በድምፅ ካለፈ ሰፕተምበር 28 ላይ ትልቅ እድል የሚኖረው ምንድን ነው ለአካባቢው ንግዶች ለተባባሪዎቻችን ግንባታው ከመጀመሩ በፊት እነዚህ ነገሮች ይኖራሉ። እነዚህን እድሎች እየፈጠርን ነው ለአካባቢው ነዋሪዎችን ገንዘብ ሀብት ሊያዳብቱ የሚፈጥርላቸው የተለያየ ደረጃ ደግሞ የስራ እድሎች አሉ። ይሄ ፕሮጀክት የሚያመጣው ማለት ነው።
But it would be useful, I think, to the community and probably to this council to start to see that broken down into projected bundles. How አመሰግናለሁ። many of them are part of the construction phase? ፓርትነሮቻችንን ማበረታታው jobs, which is knowable because an arena already exists. ከአመት አንድ በፊት ያለውን እንዲታይ ነው ማበረታታው። ሌላው ደግሞ ስለ ስራ በተመለከተ አይ ነው ዛሬ ስለ ገንዘብ ነው የምንነጋገረው፣ ግን ወደፊት ስንሄድ 30,000 ስራ ያልን ነው። ለህብረተሰቡ የሚጠቅመው ምንድነው? ይሄ ስራ በዚህ የኮንስትራክሽን ላይ ጋር የተያዙ ናቸው። የተወሰኑ ምን ያህሎቹ ስራዎች ደግሞ ከኮንስትራክሽን ውጭ ናቸው። ምን ያህሉ ደግሞ ሙሉ ጊዜ ስራዎች ናቸው። በፐርፎርማንስ በኑም የሚኖረው ቢሮዎች አካባቢ በሚቀጥሉት መግለጫዎች ከፋይናንሱና ከገንዘብ ጋር ተያይዞ ስራን በተመለከተ በትክክል የስራን ቁጥሮችና ክፍፍሎች የሚገልጹ መግለጫዎች ቢካተቱ እያልኩ ነው። የአራተኛው ማዳመጫችን የስሞል ቢዝነስ እና የኢኮኖሚ ድሎች ነው። እዛ ውስጥ ስለ ስራም ይኖራል። ከሐሙስ 2 ሳምንት የሐሙስ 2 ሳምንት ነው የሚቀርበው። በፊት ምን ገልጸ ነበረ? ስለ ፐርፎርማንስ አግሪመንት ገልጸ ነበር። ይሄም ስለ አፈጻጸም ስምምነቶች ናቸው። ይሄ ደግሞ ከኛ የሚጠበቅብን ሞኑመንታል ይሄንን ማድረግ አለበት በዚህ ጊዜ ገደብ የሚለው ነው። እዛ ትክክል ነው። የሲቲ ማኔጀር ዋናውን ስምምነት ስንፈርምና ከዛም ንዑስ ስምምነቶችና የተለያዩ ዘርፎችን ስንጽፍ ሁሉ ነገር በአፈጻጸም ላይ የተመሰረተ ነው። ምንድነው የመሰረት ነው? ምንድነው በጽሁፍ የምንፈራረመው? ሁሉም ቡድኖች የሚያሟላት ያለባቸው ነገር ነው። ሞኑመንታሉ የሚያቀርበው የሚገደድበት ሁኔታ አለ። ይሄ ግዴታዎች አሉበት። ስቴቱ ይሄ ግዴታዎች ያሟላል። ዴቨሎፐሩ ጄቢጂ ስሚዝ ይሄንን ግዴታዎች ያሟላል። ሲቲው ይሄንን ያሟላል የሚሉ ዝርዝር ከእያንዳንዱ ግሩፕ የሚፈለጉት የሚጠበቁበት ነገሮች ናቸው። እነዚህ ከየቡድኑ የሚጠበቀው ነገር ይኖራል ማለት ነው። ይሄ በጣም በዝርዝር ነው የሚሆነው። ይሄ ኮንትራት ሆነም አልሆነም ይሄ ኮንትራት ላይ ይሄ የተለመደ አሰራር ነው። እንደዚህ አይነት ስምምነቶች ላይ ትንሽ ልዩነቱ ምንድነው? ባይሆን እኛ በጣም ወደ ውስጥ ዘልቀን እንገባለን ማለት ነው። ምክንያቱም እኛ ልምድ ስላለን ብዙ ልምዶች ስላሉን ማን ሰርቷል ምን አልሰራም የሚለው ነው። በዚህ የአፈጻጸም ስምምነት ይሄ ምንድነው? ከ50% በላይ የሆነ ግምት አለን እዚህ ላይ ስለሚመጣው ገንዘብ ማለት ነው። ይህንን የተባለውን ገቢ ባያመጣ ሞኑመንታሉ ይገባና ይረዳል። ይህንን ስምምነት ስንጽፍ በውስጡ ደረጃ በደረጃ የሚደረጉ ይህንን ቢያሳኩ ይህንን ባያሳኩ፣ ግማሾቹ ከጊዜ ጋር በተያያዘ ግማሹ ይህንን ባይፈጽሙ ይህን ያደርጋሉ የሚሉ ዝርዝሮች አሉት። ግማሹ በቅጣት በገንዘብ መልክ ነው። እነዚህ ያስቀመጥናቸው ዋና ዋና ነገሮች ናቸው። ይሄ ማለት እያንዳንዱ የአፈጻጸም ስምምነት ካስኬዲንግ አግሪመንት አለው ማለት አይደለም። በጣም የተለመደ አይነት አሰራር ነው። አንዳንድ እዛ አፈጻጸም ስምምነቱ ሌላው አንዱ የምታያቸው አንዳንዱ ከጊዜ ገደብ ጋር የተያዘ ነው።
ጊዜው አንዳንዱ ደግሞ ከዋጋ ጋር የተያዘ ነው አንዳንዱ ደግሞ የተባለውን ይሄንን ባትፈጽም ምን እንደነሚ አንተ አንዱ ግሩፕ የተባለውን ባይፈጽም ማን ገብቶ ለምሳሌ ከተማው የፐርፎርማንስ ኦነር የፐርፎርማንስ ቬኒው ባለቤት አንድ ነገር ባያደርግ ሲቱ ገብቶ የሚያደርገው ማለት ነው እንዲህ አይነት ዝርዝር ያፈጻጸም ስምምነቶች ዝርዝሮች አሉት ማለት ነው ይሄ የመጀመሪያው ፕሮጀክት አይደለም ሞኑመንታል ትልቅ ነው ይሄ ትልቅ ይሄ ብቻ አይደለም ያመጣችሁ ትልቅ ፕሮጀክት ከዚህ በፊት በተደረጉ በኤዲፒ ከዚህ በፊት ይሄ በውጭ አካል ተጠንቷል ወይ ይሄ ቻርት ከዚህ በፊት ከሰራ ነው ምሳሌ በመጠቀም ነው ያዋጭን የፖቶማክ ያድ ሜትሮ ስቴሽን ያዋጭነት ጥናትን በሱን ምሳሌ አድርገን የሰራ ነው ሞዴል ነው ይሄ ጥናት ምንድነው እንደዚህ አይነት ትላልቅ ሁኔታዎች ሲኖሩን እንደነዚህ ይሄንን ሞዴል እንጠቀማለን በፊት ከሰራ ነው ከዚህ በፊት ልምድ ካለን የሚቀጥለውን ደግሞ ገቢያችን እንዲኑ የሚለውን ለመገመት ይኖረናል and both have absolutely performed. The third and probably, similar in size is our project at Landmark, the former Landmark, where the city I know እንደ ጥያቄም ነው እንደ ምሪትም ነው ይሄ infrastructure along with the የናሽናል ሳይንስ ፋውንዴሽንን እንደ ምሳሌ በወስደው ሁለት አንቀሳቃሽ ሁኔታ ነበረ እነሱን ማንቀሳቃሽ ስናደርግ ሁለቱም ልምዶች ገቢውን ከዋናው አንቀሳቃሽ ወይም ደግሞ ከዛ ጋር ተይዞ ከመጡት ገቢዎችን በሁለት መልክ ከመገመት ነው የድሮ ላንድማርክ የነበረው ሆስፒታል እየገነባ ነው ሲቲው ያ ተቋም እሱ አሁን አንደር ኮንስትራክሽን ያለ ነው የተጠቀምነው አስተሳሰብና አጠናን ግን ተመሳሳይ ነው ከዚህ ጋር አሁን ከምናደርገው ጋር ሌላው መጨመረው ይሄ ነገር ዝም ብሎ ባየር ላይ የተደረገ ጥናት አይደለም ስለ ገቢ ጥናት ተደርጎ የተለያየ ጥናቶችን የሲቲ ኢንክሪመንት የከተማው ኢንክሪመንታልና የሲቲ ኢንክሪመንታል ሬቨኒው የሚባለውን በባለሙያዎች በካምፓኒ በስቴት ፕሮፌሽናልስ የተጠና ነው በዚህ ሁኔታ ውስጥ 2-3 የተለያዩ የገንዘብ ክፍሎች አሉን እዚህ ምን አይነት ገቢ ያለ ከነባሮችም ያሉትን በጣም አስተማማኝ ካሉት መሰረቶች ጋር የሚመጣው ግንባታን በተመለከተ የከተማዋ የታክስ ኤክስፐርቶች ያያዩት ነው ባለሙያዎች ዝም ብሎ ባየር ላይ የተደረገ ነገር አይደለም በብዙ ታስቦበት በብዙ ጥናት ተደርጎበት 2-3 ዋና ነገሮች ጥናት አበይት ነገሮች ላይ ተሰብስቦ የተደረገ ነው ከዚህ በፊት የውጭ ቡድን የውጭ ካምፓኒ ጥናት አድርጎ አይ ነው ፕራይቬሲ መጠበቅ ያለብን አለ እሱንም ጠብቀን ከዚህ በፊት የተደረጉ ጥናቶች ወደ እኛ ያልመጣው ልክ ስላልመጣ ነው አዎ ከኢዲፒ ጋር 19 ዓመት በቆየበት አንድ ሁለቱም ማስባቸው ያልተሳኩት አንድ ሁለቱ ምንድነው ወይ በቂ አንቀሳቃሽ ሆኖ ስላልተገኙ ሌላው ደግሞ
ያን ያህል ቢግ ትልቅ ዋጋ ስላልነበረው ነው። ነገር ግን ሁል ጊዜ አናሊሲሱን ካደረግን ጥናቱን ካደረግን በኋላ ስለሚመጣው ገቢ ስላፈጻጸሙ ስለ ሁሉም ነገር እና ልክ እንደ ቢዝነስ እና እንደ ሪል ስቴት ታክስስ ስለዚህ በተደረጉ ጥናቶች መሰረት ያልቀጠልንባቸው ፕሮጀክቶች ናቸው ማለት ነው። እንደዚህ አይነት ትልቅ ፕሮጀክት ሲደረግ ሌላ የውጭ አካል መቅጠርና ማስጠናት አንድ ነገር ነው። ሌላው ደግሞ የአጠናኑን ሁኔታ በትክክል ተጠንቷል የሚለውን ማየት ደግሞ በጣም ትክክለኛ ነገር ነው። አመሰግናለሁ። ይህንን ዝርዝር ስለሰጣችሁኝ አመሰግናለሁ። ሌላ ጥቃቅን አንድ ሁለት ነገሮች ይሄ ማዝናኛ ማዕከሉ ሞኑመንታሉ 50-50 ነው። ይሄ ባለቤትነቱ ከተማው የሚኖረው 50-50 ነው። ለነገሩ እሱ አይደለም ገና የሚወሰን ነገር ነው። በዚህ አሁን ምንድነው የትብብር የሽርክና ፕሮጀክት ነው ብለን ማቅረብ የምንችለው በሽርክና ያለ ነው። ሲቀጥል ግን በዝርዝር ማን ያስተዳድረዋል፣ ገቢውን እንዴት የምንካፈለው የሚለውን ነገር ይኖራል ወደፊት። ምንድነው የሚያስፈልጉት እነዚህ የሚገቡትን ገቢዎች በበቂ ሁኔታ ገብተዋል የሚለውን የመከታተያ የሚቀመጡ መስፈርቶች ይኖራሉ። ሁሉ እዛ እንዴት ነው የምንገነባው፣ እንዴት ነው የምንከፍለው ዝርዝር ይኖረናል ማለት ነው። አሁን ግን living wage, you've had all of those, and that is the expectation of how a project in Alexandria is constructed. And so that well, those are your tenants and your ideals. ግንባታ በምናደርግበት ጊዜ የኛ ምንድነው የከተማችን የኮንስትራክሽን ፖሊሲ አንዱ ልናይበት ያለብን ይሄ ፕሮጀክት ነው። ይሄ ሲቲ አሌክሳንድሪያ የሲቲ ኦፍ አሌክሳንድሪያ ፖሊሲ ስለ ስራ ስለ ገቢ ሁሉ ብዙ ይጠበቅበታል። ልክ የነበረው አስተሳሰብ ይቀጥላል። ስለ ገቢ ስለ ክፍያ የተመለከቱ ነገሮች በሙሉ እስከ ዛሬ ከተማ የነበረ አስተሳሰብ ይቀጥላል ማለት ነው። አመሰግናለሁ። አመሰግናለሁ ሁላችሁንም እዚህ ዛሬ ስለመጣችሁ አዳምጫለሁ። የማዳመጫ ጊዜዎችን ስለ ገንዘብ የወጣውን መጠየቅን ፈልገው የዛን ቀን ማታ የጠየቁትን ምክንያቱም ብዙ ሰዎች እየጠየቁት ስላለ ነው ይህን ጥያቄ የምጠይቀው። ጥሩ ጊዜ ነው ብዬ አምናለሁ። ይህንን ጥያቄዎችን የእነዚህን ጥያቄዎች መልስ ለማግኘት አንዱ ምንድን ነው ስለ ገቢ ነው ብዙ እያወራን ያለ ነው። የእሱ ግልባጩ በዚህ ሁኔታ ውስጥ ምንድን ነው ከታክስ የማይከፈልባቸው? እሬናው ከሆነ ቨርጂኒያ ቴክ ከሆነ ታክስ ከፋይ ያሉ ነው። ታክስ የማይከፍል ከሆነ ታክስ የማይከፍል ተቋም ከሆነ የአይን አቃለው ስናወዳድረው እንደ ፒቲኦ ናሽናል ሳይንስ ፋውንዴሽን ብራክ ስናወዳድረው እነሱ ነገሮች ታክስ ከፋሽ ባለመሆናቸው ምን አጣን? አሁን ደግሞ ያንን ባላንስ ስናየው እንዴት ነው ታክስ የምንቀበልበትና ታክስ በማይከፍሉት? የሳይት ፕላኑን ስላይድ ብታሳዩ ባካችሁ። አመሰግናለሁ።
በቀይ real estate ያለው taxes are a major source of revenue for the city. The reason ሪል that this ስቴት ታክስ project ኤግዘምት ነው። ሪል ስቴት pencils, and frankly, የ this is one of the ሪል things, ስቴት right, that one of ታክስ the የማይከፈልበት ነው። questions we የቀዩ had when we የገቨርንመንት engaged የመንግስት HRA. አካል ነው የሚሆነው። How could a ሌላው property that goes off በሙሉ the tax rolls still be የሰማያዊው so net positive? የአረንጓዴው And the reason is ታክስ because of all of የሚከፈልበት those other revenue sources that we've የሪል been ስቴት talking ታክስ about that ብለው get generated on this site. So to make a ግንባታ ቦታ comparison, ነው። an apartment ምክንያቱም building ምንድን ነው generates real estate tax ሰዎች revenue በትክክል for us, እየጠየቁ ነው። but it ብዙ houses እያወራን people, ያለ ነው ስለ ሪል and ስቴት those ታክስ። people ሪል require ስቴት ታክስ services, and we የከተማው provide ትልቅ ገቢ services ነው። for them. Those people don't ይሄ generate ፕሮጀክት sales tax, ጥሩ they ነው don't generate የተባለው admissions tax, they don't generate meals tax as well. They don't come and park and pay for parking every single day. ኦኬ እንዴት ነው ይሄ So ታክስን you think በተመለ about ኔት this ፖዚቲቭ use is so የሚመጣው specific ገቢ and so የሚያመጣው unique that the use taxes that are ለማወዳደር generated ምንድን ነው? that are ለምሳሌ generated አፓርትመንት by it ቢልዲንግ far surpass any ሪል real ስቴት estate ታክስ tax that we ያመጣልናል። would ever get from በት alternative ሰዎችን use. ነው የሚያስቀምጠው። And so እነዛ that is ሰዎች why the catalyst አገልግሎት impact ይፈልጋሉ። here is so strong. ስለዚህ We are ለእነሱ generating አገልግሎት enough እንሰጣለን። money without ሴልስ sales ታክስ tax አያመጡም። on the አድሚሽን red ታክስ parcel አያመጡም። to pay for the debt የምግብ we need to take ታክስ on አያመጡም። to be a ነዋሪዎች partner to ስለሆኑ bring this to bear. መጥተው And then ከፍለው all of the ፓርክ አድርገው revenues, ለፓርኪንግ real estate አይከፍሉም። use, etc., ስታስቡት ይሄ the አጠቃቀም remainder of the 70 acre በጣም site የተለየ are ነው። all net ምክንያቱም ይሄ new በጣም and ብዙ net ታክስ የሚያመጣ and እንቅስቃሴ net ያለበት the አገልግሎት actual ነው። net to the ሪል city ስቴት and the በሉት state do not need to be ከሌሎችም punished ነገሮች in this way. በጣም የተለየ ብዙ ገቢ ሊያመጣ የሚችል ነው። ለዚህ ነው ይሄ አንቀሳቃሹ በጣም ኃይለኛ እንደሆነ ስለሆነ ይሄ በጣም ብዙ ገንዘብ በቂ ገንዘብ ሪል ስቴት ታክስ ሳናገኝ ቀዩ ላይ የምታዩትን ሪል ስቴት ታክስ ሳናገኝ በጣም ብዙ ገቢ የምናመጣበት ነው። የሌላው ደግሞ ሪል ስቴት የተመሳሰሉት በ70 ኤከሩ በ70 ኤከሩ ላንድ ላይ ያለውን ሌሎቹን ገቢዎች ስትጨምሩ በአጠቃላይ የተጣራ ገቢ የከተማዋ የስቴቱ ፖዚቲቭ ይሆናል ማለት ነው። ምንድን ነው የምናገኘው ከዚህ ሳይት ገቢ የምናገኘው ምንድን ነው? ግምቱ ገቢ ግምቱ ስንለው ምንም አይነት የምናጣው ነገር ኪሳራ የለም። ምክንያቱም ትርፍ ነው የሚያመጣው። እንደዚህ አይነት ነገር ምንም እንደዚህ አይነት እንቅስቃሴ ባይደረግ እዛ አካባቢ የሚመጣው ገቢና አሁን ይህንን በማድረጋችን ስናየው የተጣራ ገቢ ነው የምናገኘው። በጣም ኃይለኛ የሆነ ገቢ የሚመጣበት ፕሮጀክት ነው። እንደ ጠበቅነው ሁሉ ነገር ከሄደ የተጣራ ገቢ ይሄ ፕሮጀክት የሚያመጣው የተጣራ ገቢ I understand that and I appreciate that. I think people are really wanting to deal in real numbers when they're hearing 4 million and 7 million and 12, excuse me, not million, billions. 4 billion, 7 billion. የተለያዩ አገልግሎቶችን ለህብረተሰባችን የምንሰጠውን ለወደፊት የምንሰጠውን በሙሉ የሚከፍልልን ምንም የምናጣው ገቢ የለንም። እኛ ከዚህ የምናመጣው የተጣራ ትርፍ ነው እና ትርፍ ብቻ አይደለም ብዙ ትርፍ ነው የምናመጣው። ይገባኛል። አመሰግናለሁ። ሰዎች ቁጥር 4 ቢሊዮን የሚባሉ ቁጥሮች ስንወረውር እና ግምቶች ስንወረውር ሰዎች ደግሞ መስማት የሚፈልጉት ምንድን ነው? እነዚህ ግንባታዎች ውስጥ ምንድን ነው የሚያመጡት ወጪ? ያንንም ማወቅ ይፈልጋሉ ሰዎች። ጥያቄዎቹ እዛ ላይ ነው የሚያርፉት። እኛ በእርግጥም ወጪውን ከዚህ ጋር የተያዘውን ወጪውን እዚህ ይህንን ገቢ እያልን የተጣራ ገቢ እያልን ስናወጣ ኔት ሬቨኑ ያልነው
የጠቅላላ ገቢያችን ሲቀነስ ወጪያችን ከዛ የቀረው ገንዘብ ነው የተጣራ ገቢ እያለን የምናወራው። ስለዚህ በትክክል አስገብተነዋል፣ እነዚህን ወጪዎች አስገብተናቸዋል። ይህንን ፕሮጀክት ስንገመግም ወጪውንም አስገብተን ነው። ስቴፋኒ እንደምትናገረው አንዳንዶች ፕሮጀክቶች ተጠንተው ያላለፉት ምንድን ናቸው? ወይ ገቢያቸው በቂ አልነበረም ወይም ደግሞ ያልተሳኩ ፕሮጀክቶች ምንድን ነው? ግምገማው ሲደረግ ገቢውን ሲታይ ወጪውን በደንብ ያላካተተ ስለሆነ፣ ይሄ ግን አሁን ገቢውን እንዳየንበት ወጪውን አይተናል። ገቢውን ያየው ነው ያህል። ስለዚህ ልክ ቤት ውስጥ ራሳችንን ሂሳብ ስንሰራ ገቢያችንን ወጪያችንም እንደምናየው ነው። ይሄ ሞዴል የገቢ ሞዴል አይደለም ወይም የወጪ ሞዴል አይደለም። ሁለቱንም ያጠቃለለና የተጣራ ቁጥር የሚሰጥ ሞዴል ነው። ስለዚህ ቁጥር አለን። ለምሳሌ ኤሬናው ስንት ብር ነው የሚለው 2 ቢሊየን ኤሬናውን የፓርኪንጉን ለመገንባት 2 ቢሊየን ነው። 2 ቢሊየን ዶላርስ ነው። 2 ቢሊየን ነው በባንድ እና በካሽ ከካምፓኒ የሚመጣው እና ከከተማዋ የሚዋጣው ማለት ነው። ስናወዳድረው አሁን ላይኖራችሁ ይችላል፣ ግን ሰዎች እየጠየቁ ያሉት መረዳት የሚችሉት ብዙ ቁጥሮች አሉ ወረቀት ላይ ሰዎች ይሄ ነው ብለው መመደብ ማወዳደር እንዲችሉ ኤሬና ከሌሎች ስትራክቸሮች የተለየ ነው እንረዳለን። ግን ሰዎች እየጠየቁ ያለው ቁጥሮቹን ነው። ይሄኛው ያወጣል የሚለውን ወይም ታክስ ኤግዘምት ደግሞ ቀደም ስንል ታክስ የማይከፈልባቸው ሪል ስቴቶች ስንል ብራክ ነው፣ ናሽናል ሳይንስ ፋውንድ፣ ፒቲኦ አንዱ ነን ፕሮፊት ነው። ኤሬና ግን እንደዛ አይደለም። ላስረዳ እስቲ። ናሽናል ፋውንዴሽን እና ፒቲኦ ገቨርንመንት ሊዞች ናቸው። እነሱ ቢልዲንጎች የታክስ ይከፍላሉ። የዲፌንስም ብራክ የሚባለው የማርክ ሴንተርም ኦፍ ታክስ ሮል ነው። ራሳቸው ቢልዲንጉ ስለሰሩ ታክስ አይከፍሉ። የገቨርንመንት ሊዞች ታክስ ኤግዘምፕት አይደሉም። ቢዝነስ ታክስ የሚከፍሉ አይመስለኝም። ለምሳሌ ቢዝነስ ላይሰንስ ሊከፍሉ ይችላሉ። ቢዝነስ ላይሰንስ ሬቨኑ ግን ቢኮዝ የገቨርንመንት ኤንቲቲ ሲሆን ሌላ ርዕስ ውስጥ ለመሄድ አንዱ ርዕስ ምንድን ነው? ትላንትና እንደውም ጋዜጣ ላይ ወጥቶ ነበረ። ይህም የህብረተሰብ ጸጥታ ነው። የህብረተሰብ ጸጥታ ለመጠበቅ ሰራተኞች እንዴት ነው የምንቀጥረው? እሱ በምንድን ነው የሚከፈለው? ይህንን የህብረተሰቡን ጸጥታ ለመጠበቅ የሚደረገውን ለዚህ የምንከፍለው ይሄ ሴፍቲና ሴኩሪቲ ለኤሬናውና ሪጂናል ሌቭል የሚለውን የህግ ጥበቃዎችን ለማቀመጥ እና ከኛ መንቀሳቀሻ ገንዘብ ስናስገባው ምን ያህል ነው ይህን የሚያመጣብን? መጀመሪያ ዛሬ የወጣው መጽሔት ላይ የወጣው ትክክለኛ የሆነ መረጃ አይደለም።
ብዙ ኤሪናዎች እና ስታዲየሞች ፐብሊክ ሴፍቲን በተመለከተ ብዙ ከእንቅስቃሴዎች ጋር ይሄ የተጠቀምነው በጣም የተለመደ ሞዴል የተጠቀምነው ከአጠቃላይ አካባቢ ውስጥ ብዙ ሰው ሊጠቀምበት የሚችል ይሄ ነባሩ ከነበረው የፐብሊክ ሴፍቲ ላይ ችግር የሚያመጣ አይደለም። የፐብሊክ ሴፍቲ ኤንድ ሰርቪስ ፕላን የምናየው ከሴኩሪቲ ቢልዲንጎች ውስጥ ከህንፃ ውጭም ስናይ የአካባቢ ኢቭን የመኪና ማቆሚያ ቁጥጥሮችን በተመለከተ እሱን ሁሉ ስናይ ከአየር ጋር ቀውስ ጋር ተያይዞ በሚመጣ ነገሮችን ይሄ የተለያዩ ኦቶሪቲዎችን የሚመለከት ነው። በፍጹም የሲቲውንም የፋየር ፐርሰናል ሆነ የሼሪፍ ፐርሰናል የፖሊስ ፐርሰናል ይሄ ሰከንደሪ ኢምፕሎይመንት ነው እያወራን ነው። ጠቅላላ ከተማውን በትክክለኛ ይሄ ተጨማሪ ነው የሚሆነው። ይሄ ከፐብሊክ ሴፍቲ ኦፊሰርስ ጋር የተያዘ ይሄ በጣም ከፍተኛ ነው። ከሌሎቹ ለብቻው ምንድነው እንዴት ነው የሚሰራው? ከስምምነት ውስጥ የገባነው ሞኑመንታል ስፖርት ኢንተርቴንመንት የስፖርት ኦቶሪቲ ስምምነት ላይ ይሄን እናረጋለን ብለን ስምምነት ላይ እናስቀምጣለን። የገና የቢልዲንጉን ዲዛይን ገና አናቅም፣ የትራፊኩንም ክፍል ገና በደንብ አናቅም። ዋናው ፍሬምወርክ አለን፣ ግን እንዴት ነው የሚፈጸመውና ምን ያህል ሁኔታ ነው የሚለውን እዛ ጋር ካልደረስን አናቀውም። ጥሩ ነጥብ አመጣል። ለዚህ ፕሮግራም ብቻ ሳይሆን ለሌሎችም በሚቀጥሉት ሳምንታት ይህንን የተነጋገርን በቀጠልን ቁጥር 7 ቢሊዮን 12 ቢሊዮን ቁጥር ከመወርወር ይልቅ ይሄ ዝርዝር ተብሎ ቢቀመጥስ ይሄኛው ወጪ ያስወጣናል፣ ይሄኛውን ያለ ዝርዝር ያለ ብዙ ቁጥሮች እየወረወርን ነው። ከዛ ይልቅ ግን በደንብ ዝርዝር ያለን በዝርዝር የተቀመጠ ነገር ቢኖር ምክንያቱም ነዋሪዎቻችንም ጨምሮ ሁላችንም እንዲገባን ምን ያህል ብር ነው ይሄ ምንድን ነው ይሄ የሚያመጣው ለተለያዩ ፕሮግራም በዚህ ፕሮጀክት ውስጥ ላሉ ፕሮግራሞች ምን ያህል ብር በምን አይነት ሁኔታ ነው ወጪ የሚሆነው የሚለውን ዝርዝር ቢኖር አንዳንዶቹ ዝርዝሮች መጨረሻው ስምምነት ላይ እስከምንደርስ ድረስ አይኖሩንም። ነገር ግን የምነግርሽ ምንድን ነው ሞዴሉ የተጠቀምነው ሞዴል ይህንን ሁሉ አስቦ ከተማ ውስጥ የሚወጡ እንደ ማንኛውም እንቅስቃሴ እንደ ማንኛውም ግንባታ እነዚህን አይነት ወጪዎችን በሙሉ አስገብቶ ነው ጥናቱን ያደረገው ይሄ ሞዴል። ያንን በዝርዝር በእርግጥ ለማየት እንችላለን። ብዙ ፕሬዘንቶች በመስረቴ አሁን አውቃለሁ። ይሄ በጣም ብዙ ዝርዝር ያለው ነው። በደንብ እንዲገባቸው የምፈልገው የምንናገራቸው ቁጥሮች ያን ለሚደረጉት ነገሮች ሁሉ የሚወጣውን ወጪ አይተን ከወጪ ቀሪ
that is what a fiscal impact የተጣራ model does, ገቢ and ነው all of the የምናወራለን inputs, ነው። I think ገቢ one of our ስንል colleagues የተጣራ mentioned ገቢ was ነው። our tax professionals put those inputs into this model. ላስረዳ That is what this የምፈልገው firm ለምታ does. It comes and it gets the very specific cost of እባካችሁ how much does it cost us to send ጋዜጠኞችም someone ሆኑ to the library. ግለሰቦች And like ማንኛውም it models all የምናወራው of those ነገር things, and we ሞዴል have ውስጥ backed that up. I የተጠቀምነው just want to make sure that we ገቢም are crystal clear ወጭንም that we're not just waiting for a big ሁለቱንም number of costs አስገብተን it's going to come. ያመጣነው Those have been ግምት counted መሆኑን into እንድታውቁና the math. And what we are ይህንን saying is this project is net የተለያዩ positive. አገልግሎቶች ከተማዋን የሚጠይቋትን በዚህ እንቅስቃሴ ምክንያት ሁሉን ነገር አስገብተን ነው። ከታክስ ፕሮፌሽናሎች አሉን። ይህን ብዙ አይነት መረጃዎችን ከተው ነው። ላይብራሪ አንድ ሰው ለመላክ ስንት ብር ያስፈልጋል? ብዙ ነገሮች ዝርዝሮችን አስገብተን ነው የተጣራ ገቢን የገመት ነው። ይሄ ፕሮጀክት ለከተማው ገቢ የሚያመጣ የተጣራ ገቢ የሚያመጣ ነው ለመናገር የምንፈልገው። እየሳቁ ነው። ይሄ የአዲስ ያመጣችሁት ስላይድ በጣም ጠቃሚ ነው። አዲስ የጨመራችሁት ስላይድ ስለ ገቢ የተቀመጠው ስላይድ ነው። ስለ እንቅስቃሴዎች ስናወራ ጥናት አድርገናል። ስለ 220 ዋዴቨር ጠብቀን 100 ብቻ ኢቨንቶች ቢኖሩን 75% ብቻ ቢሆንስ 25% ብቻ ቢሆንስ እንደዚህ አይነት ነገሮች አድርገናል። ያ የተለያዩ ጥናቶች አድርገናል። ቁጥሮች እያስገባን ሞክረናል። ለምሳሌ ካፕሴን ዊዘርድስ ብቻ ቢጫወቱ ሌላ ነገር እንኳን ባይኖረን እንደዛ እንኳን ሆኖ ከአንድ በላይ ከቨሬጅ ይኖረዋል። ከአንድ እጥፍ በላይ እንደው የነገሮች ባይሳኩ እንኳን ብለን ያለውን ሁኔታ ገምግመነዋል። ያንንም ስናጠናው እንደዛም ሆኖ በዚህ ከቢጫው ላይ ከምታዩት በላይ ነው የሚሆነው ገቢያችን። ትክክለኛ ምሳሌ ለዚህ በደንብ and so that's just an example of the kind of conservativeness that we ran when we were kind of looking at እነዚህ ሁለቱ ቲሞች በጣም የታወቁ ለብዙ አመት የተጫወቱ ናቸው። ሁል ጊዜ ጨዋታ ሲኖር እነዚህ ተጨማሪ ናቸው። እኛ ስናጠና ብዙ ጊዜ ሰዎች አቨሬጅ ይወስዳሉ። ያንን እንደሱ አይደለም ያደረግነው። በጣም ኮንሰርቫቲቭ የሚባለውን አይነት ጥናት ነው ያደረግነው። በጣም ነገሮች መልካም እንኳን ባይሆኑ በሚል አይነት ጥናት ሁለት በጣም የማተኮርባቸው ነጥቦች እዳችንን መሸፈንን በተመለከተ ቲሞቹ ከተጫወቱ እዳችን መከፈል ብቻ አይደለም ከዛም በላይ ይከፍላለን። ጀስት ሁለቱ ቲሞች ብቻ ዊዘርድስ እና ካፒታልስ የሚባሉት ቲሞች ከተጫወቱ በቃ እሱ ብቻ እዳችንን ከፍሎ ተጨማሪ ገቢ ያመጣልናል። አንድ ጊዜ ደግሞ ለመድገም ያህል
በኢሬናው አሌክሳንድሪያ ውስጥ ዊዛርድና ካፒታል ከተጫወቱ እዳችን ይከፈላል፣ ተጨማሪም ገቢ ይኖረናል። ይሄ ኢምፖርታንት ነጥብ ነው። ይሄ በጣም የተወሳሰበ ስምምነት ነው። ከህብረተሰቡ የምጠይቀው ምንድነው? ትንሽ ትዕግስት አድርጉ። ይሄንን በሙሉ ለእናንተ አውጥተን ለመናገር እንድንችል ታገሱን። በደንብ እንድታዩት እናንተም ሁሉንም ለማውጣት እየሞከርን ነው። ስለ ስራ ለምሳሌ ዝርዝር ቢቀመጥ የሚለው አይነት ጥያቄ ነበረ። እነዚህ ነገሮች አንዳንድ ኢንፎርሜሽኖች አሉን፣ አንዳንዱ ገና የለንም። ይሄ ትልቅ ረጅም ጉዞ ነው። ትላንትና ሪችመንድ ነበሩ ለቨርጂኒያ ትራንዚት አሶሲዬሽን እስከ ቺፍ ኦፍ ስታፎቹ ጋር ሳወራ ስለ ኢሬናው ፕሬዘንቴሽን አድርገው ስለ እሱ የተነጋገሩት አንዱ ስላይድ ምንድን ነው? ይሄ ምን ይሁን ብለን የምንናገር ያመጣ ነው ዲል። ይህን ስላይድ አላዩትም በደንብ። ይህን ምን ያህል ልዩነት እንደሚያመጣ ያለውን እኛ ምንድን ነው ከጎንዶች እያደረግን እነዚህን ነገሮች በደንብ እንዲያዩት በደንብ እውቅና እንዲያገኝ እየታገልን ነው። አመሰግናለሁ። ሌላው ጥያቄ ምንድን ነው? በእኔ ልምድ ኤንቤት የመሳሰሉ ቲሞች አንድ ቦታ ሲቆዩ አላውቅም። እነዚህ የጨዋታ ቡድኖች ጥያቄ ምንድን ነው? ለማንኛውም ሁኔታ ዝግጁ መሆን አለብን። በትክክል ብዙ መጠባበቂያዎች ተቀምጠው መከላከያዎች ተቀምጠዋል በተለያየ ደረጃ። ግን ቡድኑ በ10 ዓመት በ20 ዓመት እሺ ነቅዬ ሄዳለሁ ወደ ሌላ ቦታ አዛወራለሁ ቢል በ10 በ15 ዓመት ቲሞቹ ለሚያደርጉት ማንኛውም ለውጥ ተዘጋጅተናል ወይ? አዎ፣ በእሱን ሂሳብ ሰርተናል። ሂሳብ መስራት እንችላለን። ይሄ ነቅለው መሄድ እንደሌለባቸው የተስማማናት ስምምነት በጣም ኃይለኛ የሆነች ነጥብ ነው። ይሄ የህግ ፍርርም ነው። ይሄ ነው በጣም አስተማማኝና በነቅለ እንሄዳለን ካሉ በጣም በጣም ኃይለኛ ነገር የሚያመጣባቸው ስለሆነ፣ ስለዚህ ትልቅ መጠባበቅ ለኛ መከላከያ ነው። ሌሎች ከዚህ በፊት የተደረጉትን ቦታዎች ስናይ ይሄ ነገር በደንብ ሌሎቹን አፌክት አድርጓቸዋል። ይሄ ብዙ ጊዜ የሚደረግ አይደለም። በጣም ታይቶ የማይታወቅ አይነት ነው። አሁን በእኛ ሁኔታ ምን ነቅሎ ከመሄድ ወደ ሌላው ስለመዘዋወር ስላለመዘዋወር ከተፈራረሙት ነገር አንጻር በጣም ከባድ ነው ለነሱ። አንድ በደንብ እረዳለሁ። አዎ ተፈራርማቸዋል፣ ግን ምንም አይፈጸምም፣ ሊመጣ አይችልም ማለት አልችልም። ለሁሉም አይነቱን የሚመጣ ሁኔታ ራሳችንን ማዘጋጀት አለብን። ሁሉም ነገር ሲደረጉ እኮ ማንኛውም የኢኮኖሚክ እንቅስቃሴ ላይ ሁል ጊዜ ሪስክ አለ። ግን በተቻለ መጠን ለመከላከልና ራስን ከቨር ለማድረግ ብዙ የሚደረግ ነገር ይኖራል። ሌላ ምንድን ነው?
And so the power of that too is something that is very ስለዚህ unique about እያወራን this ስለሆነ project, especially when you compare it to other ማሳየት ones. የምፈልገው ምንድነው It has been አንዱ said that ምክንያት there ይሄ has not እድል been a time when ጥሩ two ነው teams have been ለሚባልበት able ይሄ have been available ሁለት to move at the same time. ቡድኖችን የያዘ ነው Someone has questioned how the Caps and Wizards made it from ሁለት Maryland to DC. So ቡድኖች maybe that's ናቸው the last time ሁለት something like ጊዜ that happened. I don't want us to take for granted የኢኮኖሚ how የሚያመጣውን ተጽዕኖ impactful ሁለት and በሁለት the ያባዙልናል two-team dynamic is for us and how valuable it ሁለት is. ግሩፖች ናቸው ሁለት ደጋፊዎቻቸውም ጨዋታቸውም እንቅስቃሴያቸውም የተለያየ ነው ከሌሎቹ ሌሎች ቦታዎች ስለተደረጉ እንቅስቃሴዎች ከአንዱ ቦታ አንድ ቦታ መዛወር ሲታይ ይሄ ሁለቱም ቡድኖች አንድ ላይ መቼም ለቀው ወደ ሌላ የመሄድ የመፈለግ ነገር የሱን እድል ሁሉ ስታየው ሁለቱም ቲሞች በጣም ኃይለኞች ስለሆኑ ሁለቱም አንድ ላይ መኖራችን እድላችንን በሁለት ያባዛልናል ሌላ ጥያቄ ምንድነው ታክስን በተመለከተ ነው ይሄ ለዴት ሪሊፍ የምንከፍለው ነው መልስ አይደለም በዚህ ሰዓት የምጠብቀው ግን እንደዚህ ማድረግ እንችላለን ጥናት ብናደርግ ለአሌክሳንድሪያ አሁን ስለምናስከፍለውን ክፍል ያለውን እንቀንሳለን ያለውን ታክስ ባለበት እናስቀጥላለን እንጨምራለን የሚለውን የአካባቢያችን ሰዎች ማወቅ የሚፈልጉት ታክስን በተመለከተ የሚያመጣብንን ተጽዕኖ ነው ሰዎች በደንብ አይረዱትም የንግድና የመኖሪያ ታክሶችን ማመጣጠንን በተመለከተ ግን ለአንድ ሰው 10 ሳንቲም ይቀንስላል ታክስ በደንብ ይገባቸዋል ስለዚህ በዚህ ሁኔታ ላይ ደግሞ ተጨማሪ መረጃዎች ቢኖሩ ደስ ይለኛል እኔ የኔ ስልጣን አይደለም ስለ ታክስ ሰዎች መንገር ግን አንድ ነገር ምንድነው የምናወራው የታክስን ሬት በተመለከተ ሁል ጊዜ ገቢ ስናመጣ ወይ ገንዘብ ስናስቀምጥ ሪፋይናንስ አድርገን ቤታችንን ሁል ጊዜ አንዳንዴ ያለንን ነገር ከነበረበት ዜና በማንቀሳቀስ ገቢ እናመጣለን ስለዚህ ገቢ ከተለያዩ ጨዋታዎች ከሚመጡ ሰዎች ገንዘብ ሰበስብ ስናስብ ከሪል ስቴት ታክስ ከሚከፍሉን ሰዎች ጋር የተለየ ነው And then the last one that I wanted to bring up was around tangible numbers, things that our community can ልክ ቅድም እንዳልኩት ግልጽ ባለ መንገድ ከእናንተ ጋር 100% ግን ይሄ ነው ቁጥሩ እንዲባል ሰውን በሚገባው በተቻለ መጠን ህብረተሰቡ በሚገባው ቋንቋ እንዲገለጽ ነው እየጠየቀ ያለው ሌላው መጨረሻው ደግሞ ማምጣት መፈልገው ተጨባጭ ቁጥሮች ለምሳሌ ህብረተሰቡ ሊገባው ሊይዘው የሚችል ስለዚህ ስብሰባ ነበረን ስለዚህ ታክስ ገቢ ስናወራ ምን ያህል ነው ተጨማሪ ትምህርት ቤት ይገነባልና ተጨማሪ ፋየር ሃውስ ያመጣልናል አይ ነው አንዳንድ ግምቶች ተደርገዋል ይሄ ገንዘብ ሌላ መሬት ለመግዛት ነው ለምን ተጨባጭ ቁጥሮች ነዋሪዎቻችን ሊረዱት የሚችሉ
$12 ቢሊዮን በጣም ትልቅ ገንዘብ ነው። በጣም ሰዎች እሱን ለመረዳት በጣም ነው የሚቸገሩት። ግን በጣም በተጨባጭ ሁኔታ ዘርዝረን ለህብረተሰቡ በሚገባ መልኩ ስናቀርበው ይቀላቸዋል ለመረዳት ማለት ነው። ያንን ነገር እንደዛ ብናደርግ የሚለውን አብርትቼ መናገር እፈልጋለሁ። ይሄ ገንዘብ ማለት ከዚህ ወደዚህ ይወስደናል፣ ይሄን ያደርግናል በሚል ዝርዝር ቢቀመጥ ማለቴ ነው። ለምትሰሩ ስራ በእርግጥ እያመሰግናቸዋለሁ። እንደዚህ ምክንያቱም እንዳልኩት ይሄ በጣም ውስብስብ ፕሮጀክት ነው። በጣም ብዙ ስራ የሚጠይቅ ነው። Yes, and I also thank you for teeing this up unplanned. Most of the other deals that we have done are for a much shorter term. አንድ ሁለት ነገሮች ስለ ጥበቃ መከላከያዎች ተናግረናል። ልል የምፈልገው እንደው ለሪከርዱ ምንድን ነው ስምምነቶች ከዚህ በፊት ያደረግናቸው ብዙ ጊዜ ምንድን ነው የእኛ አሰራራችን እንዴት ነበር? ብዙ ጊዜ የሰራናቸው ስምምነቶች ምንድን ናቸው? የናሽናል ፋውንስ ፋይፍተኒሽን ወዝ 15 ዓመት ሊዝ ነው። የፓተንት ትሬድማርክ ኦፊስ የ20 ዓመት ሊዝ ነው። ይሄኛው ግን የዛን ብዙዎቹ ስምምነቶቻችን ለምናደርገው ሊዞች በሙሉ ያሉትን ባያደርጉ የሚጠበቅባቸው ነገር አለ። ስለ ኮንሰርት ቬኑና ለፓርኪንግ ጋራጅ እኛ አይደለንም አይደለ እሱን የምናስተዳድረው። ለምሳሌ የከተማው ተቀጣሪ አይደለም እሱን የሚያስተዳድረው አይደለ። እኛ እናስተዳድራለን ብለን አንገምትም። ሌላ ጥያቄ ያለኝ ስለ ፓርኪንግ ያለኝ ጥያቄ ምንድን ነው? አዎ አውቃለሁ፣ ስለ ዝርዝሮች ላይ እየተሰራ ነው። ለምሳሌ ግን አሁን ለምሳሌ ጨዋታ የሌለ ቀን ለምሳሌ የጨዋታ የመሳሰሉ ትላልቅ እንቅስቃሴዎች በሌሉ ጊዜ ዝም ብሎ አገልግሎት አይሰጥም ፓርኪንጉ። ለምሳሌ ለእንቅስቃሴ ፓርኪንጉን ካልተጠቀምነው አንዳንድ ጊዜ ደግሞ ለህብረተሰቡ በክፍያ አገልግሎት የሚሰጥ ለህብረተሰቡ ማቆሚያ ይሆናል ማለት ነው። ትክክል ነው። አዎ የምገምተው ምንድን ነው ገና ዝርዝሩን እየሰራ ነው። በእርግጥ አጀስተብል ፕራይሲንግ የሚባል አለ። ምክንያት የማስተካከያ ክፍያ ይሆናል። ነገሩ ለገቢ እንዲያመጣልን ነው ለስፖርት እንቅስቃሴዎቹ። ሌላው ደግሞ ማጣራት የምፈልገው ስለ ግንባታ ስናወራ ሁል ጊዜ የምናወራው ካፒታል ኢምፕሩቭመንት ፕሮግራማችን ግንባታችን ለማርኬት ውስጥ ያለውን የፍላክቹዌሽን የሚባለውን እሱን ያያል። እንደዚህ አይነት ኮንስትራክሽን ፕሮጀክቶች አሁን ባለንበት አሁን ባለንበት ሁኔታ ወደፊት ከቀጠለ ፕሮጀክቱ በጣም ጥሩ ነው። ለሱም መከላከያዎች አሉን። ስለ ታንጀብል ነበር ደግሞ ስለ ተጨባጭ ቁጥሮች ወይም ስለ ገንዘብ ስታወሩ የታክስ ሬቱን አያይዞ መግለጽ ቢቻል ገንዘብ ምክንያቱም ብዙ ጊዜ ብዙ ነገሮች ከታክስ ሬት ጋር የተያዙ ስለሆነ $12 ቢሊዮን
ይሄን ያህል ብር ለይሄን ብር ለዚህ ተብሎ We can definitely work at ቢወራ looking at, ሰዎች በደንብ meaningful numbers ሊይዙት and ይችላሉ። kind of comparable numbers as well as potentially kind of taking that money ምክንያቱም አሁን and ባለው getting በረጅም something ጊዜ ውስጥ በጣም something ትልቅ that's ገንዘብ relative. ስለሆነ ሰዎች ለመረዳት ግልጽ የሆነ አይመስለኝም። Councilman Gaskins, Vice Mayor Jackson. Few last ለምሳሌ questions. The ዲስ first ኢዝ ምን one, ያህል ብር ያጣል በዚህ ምክንያት 25 ሚሊዮን እየር He said question. 25 ሚሊዮን በአመት ቢባል ለምሳሌ ተጨባጭ ቁጥር ነው። but you have to expect, I mean, this is the thing that everyone's talking about. The first is just, አዎ the Washington እሱንም Post article መስራት talks about this is እንችላለን። the most በትክክል expensive stadium deal. ትርጉም የሚሰጡ ቁጥሮች Stephanie, ጋር can you just ለማምጣት speak to that? Is እንሞክራለን። that true? If so, ያንን ትልቁ why? ቢሊየን በጣም ለሰዎች በሚገባ መልኩ ለማስቀመጥ እንሞክራለን። I would say this: every these projects don't happen very often. የመጀመሪያው I forget what ጥያቄ the number is, but I want to say it's 50 or something. I mean, there's only so many of these that exist. These arenas and ይሄ sports ሰው ሁሉ facilities, የሚያወራው because ጉዳይ ስለሆነ this is a business model where ዋሽንግተን ፖስት ላይ ምንድን ነው የወጣው? ይሄ በጣም ውድ የስታዲየም ዲል ነው ብሎ አውጥቶታል። እዛ እውነት ነው ከሆነች ለምን there aren't multiples that get built every single year. Moving forward, the next facility will always likely be the most expensive facility ever እነዚህ built ፕሮጀክቶች because ብዙ they are ጊዜ የሚፈጠሩ because they are so አይደሉም። specialized, etc. So yes, it is the most expensive. የተወሰኑ one ነገሮች built. ናቸው ያሉት። And እነዚህ አይነት back to ሬናዎች Maria's point, this is not, በጣም this is ጥቂት being ናቸው። compared to facilities that house only ይሄ one team in one league. And so this is being ይሄ designed በጣም and built to አካባቢን accommodate two የሚያ leagues who one plays on ice, But one plays on እነሱ on hardwood, right? So በጣም በየጊዜው የሚገነቡ አይደሉም። ስለዚህ ስለዚህ አዲስ የሚገነባው የሚቀጥለው ሁልጊዜም ውዱ ነው የሚሆነው። ምክንያቱም በጣም እየተራቀቀ ስለሚመጣ ትክክል ነው። እስካሁን ከተገነቡት ውዱ ሊሆን ይችላል። ይሄ እኮ እየተወዳደረ ያለው አንድ ቲም ብቻ ከሚይዝ ስታዲየሞች ጋር እየተወዳደሩ ይሄ ግን ሁለት ሊጎች ነው ሊያስተናግድ ያለ ነው። And just to add to that, just to give you an example. ሁለት በተለያየ መልክ የሚጫወቱ ይሄንን ሁሉ ስናየው እና እዚህ ውስጥ የሚገባውን ስናየው $1 billion cost, and it houses 1 ስናወራው እንዳለ ነው። ደግሞ ስፖርት ደግሞ የዚህ ተቋም አንዱ ብቻ ጎኑ ነው እና ብዙ ሌሎች እንቅስቃሴዎች የሚደረጉበት ነው። ስለዚህ ይሄ በጣም እንትን በተራቆ የተሰራ ነው የሚሆነው። አዎ በጣም ውዱ ነው የሚሆነው። ምክንያቱም ሌላ ደግሞ እስከሚገነባ አንድ ቦታ የሆነ አሜሪካ ውስጥ ሌላ እንደዚህ አይነት ሁኔታ ተገንብቶ ደግሞ ያኛው ውድ እስከሚሆን ድረስ አሁን ይሄ ውዱ ነው የሚሆነው። ከጥቂት ዓመታት በፊት ከ$1 ቢሊዮን ያወጣ አንድ ቲም ብቻ የሚያስተናግድ ልክ እንደዚህ ውድ ነው ይሄ ብዙ ብር ነው ግን 1 ቢሊዮን በዛ ልክ አይደለም። with an eye toward what are the questions they're going to ask us, and is there anything we're doing የትሪፕሌ የከተማዋ የትሪፕሌ ሬቲንግን እንዴት ነው ይሄ ነገር ተጽዕኖ የሚያመጣብን? አንዱ ምንድን ነው ስለዚህ ስናወራ ያለው አንዱ የኛ መመሪያችን ምንድን ነው? ይህን ፕሮጀክት አንዱ ቁልፍ መመሪያችን ምንድን ነው? ሁል ጊዜ ይህንን ስንሰራ የከረም ነው ምንድን ነው? ሁል ጊዜ ምንድን ነው የሚጠይቁን ጥያቄ? ማንኛውም የምናደርገውን ነገር ይህን ክሬዲት ሬቲያችንን እንዳይነካብን በጣም በጥንቃቄ ነው። ብዙ ነገሮችን የምጠይቁት ብዙ ሰዎች የሚጠይቁት ሌላው ደግሞ እኛም ደግሞ የሚያሳስቡን
በተቻለ መጠን ራሳችንን በጥሩ ሁኔታ ላይ ለማስቀመጥ ነው። Our commitment relative to the tax supported debt is we've capped it at ከፖቶማክ አንዱ ፈንድ ታክስ ሳንጨምር ያደረግነው ኢንቨስትመንት ነው። of debt as well. And so that's not out of the realm of what we've done. ትምህርት ቤቶች ፋየር ስኩል እንደምንገነባው አድርገን ነው የገነባነው። በተቻለ መጠን በጣም 300 በዚህ ሁኔታ ደግሞ የኛ ቁርጠኝነት ምንድነው? Contingent moral obligation, right? There's the contingent Trend. that may be responsible for this, but we want to show and demonstrate to them the same way we're talking to you and the same way we're talking to your citizens that we don't think that contingent obligation ሁል ጊዜ ከሰራ ነው ባለፉት ከሰራ ነው የተለየ ነገር አይደለም። 2 times to 4 times coverage on the debt that ብዙ ነገሮች እንዳወራ ነው ይሄንን የምንሸፍንበት with the state at the same level. እነዚህ መጠኖች ጥሩ ናቸው ብለን ያሰብንባቸው የምናሳየውና ልክ ለእናንተ እንደምናገረው የምናሳያቸው ሁለት ጊዜ እሱን ከቨሬጅ አለን ሽፋን አለን ብድር ላይ ከስቴቱም እንደዚሁ ቁርጠኛ ነው። ከሬቲንግ ኤጀንሲ ደግሞ ሌላው የነበረን ንግግር ምንድን ነው? ግማሹ ንግግራችን ምንድን ነበረ? እንደውም በአብዛኛው ታክስ ከየት ነው ገቢ የምናመጣው? ታክሳችንን ገቢያችንን ለማብዛት ምን እያደረግን ነው? የትሪፕል ሬቲንጋችንን በተመለከተ ስንነጋገር ገቢ ለማምጣት የምናደርገውን እንቅስቃሴ ነው ጠቅላላ ወሬ የሚሆነው ማለት ነው። Monumental has a lease expiring in their current facility in ሌላው ጥያቄ ምንድን ነው? And so they were in the በህብረተሰብ ስብሰባ ላይ የመጣ ጥያቄ ነው። ምንድን ነው ምን አይነት ተጽዕኖዎች የዚህን የግንባታ የጠቅላላ እንቅስቃሴ ጊዜ ገደብን ምን አይነት ነገሮች ናቸው ተጽዕኖ የሚያደርጉበት ነው? አንድ ሁለት ነገሮች አሉ። አንደኛው ሞኑመንታል እነሱ ባሉበት አሁን ሊዛቸው ሊቃጠልባቸው ስለሆነ በ27 ሊዛቸው ስለሚቃጠልባቸው ስታዲየም ካምፓኒው እኛ ጋር የመጣው የጊዜ ገደብ ስላላቸው ነው። ሁለተኛው ደግሞ ይህ ሳይት የተለያዩ እዛ መከራየት የሚፈልጉት ሰዎች ስናይ ይሄ ሳይት ይህንን ፕሮጀክት አሁን እዛ ጋር የያዘው ሊዝ ስለዚህ ጊዜ ሊሰጠን ፈልጓል። የዚህ የፕሮፐርቲ ኦነሩ ፕሮፐርቲ ኦነሩ ሊያከራዩ ይችላል። ሌላ ሰው ከፍሎ ይህንን ለሌላ ነገር እንዲጠቀምበት እዚህ ጋም የጊዜ ገደብ አለ። ሶስተኛው ምንድን ነው? እኛ ደግሞ እያደረግን ያለ ነው የኦቶሪቲ የመፍጠር ላይ ስለሆነ ስለዚህ አመቱን ሙሉ አይደለም የሚሰበሰቡት የሚነጋገሩት ኦቶሪቲ እሱን ስለ ኦቶሪቲም ደግሞ
ሴታፕ community. እያደረግን And ነው። that process ከህብረተሰቡ ደግሞ ስናይ would የጀነራል play out አሰምብሊ certainly over የሚያደርገው the course ምንድን of ነው? this entire year. Thank you. And then last question is kind of a data request, but for like ይህንን historical እንዴት context, ነው is there any way ገንዘብ እናገኝለትና what የምንገነባውን ነው promises እያየ were ያለው። made to ስለዚህ the district, just given the ከቀጠልንበት Capital One development in terms of jobs and projected revenue, ወደሚቀጥለው and just how they በጣም were ብዙ delivered? ስብሰባዎችና መነጋገሮች ውስጥ እንገባለን። እንዴት ዲዛይን I am sure ይደረግና we could, በጣም ዝርዝር ውስጥ we could do እየገባን some እንሄዳለን ማለት research ነው። into that. ይሄ Um, ፋሲሊቲ እንዴት ይሰራ because it እንዴት was- ይደረግ It ወደሚለው was ማለት ነው። probably 25 plus years ago now, and it was a different owner, but I ስለዚህ bet there's በዚህ some በሚቀጥለው precedent, ዓመት some ውስጥ ይሄ documents in the ይካሄዳል public ማለት realm that ነው። we could find. የመጨረሻው ሪኩዌስት ከታሪካዊ ሁኔታ Now it's two questions, but it's really quick too. So to go off of talking about the ካፒታል ለከተማ Potomac Yard now የተደረገው for 20 years ፕሮሚስ and ስራን then በተመለከተ giving us a window of time. እሱ ታሪካዊ Somewhere in the መረጃ window of ቢኖር time is what I've heard. እንችላለን፣ ሪሰርች Do we ማድረግ have an እንችላለን። end to that window of time that we really need to ምናልባት 25 ዓመት በፊት ነው for this other thing to come to ታሪካዊ fruition? Is it- do we know? ኢንፎርሜሽን ማግኘት እንችላለን። The window of time that the property owner has given us was to ሁለት make an announcement ጥያቄ about ነው that we ግን were gonna pursue this ፈጣን ነው። project and start the process with the የምናወራው General Assembly by the end of the calendar year. So we have done that. አሁን There is ያለውን no ፖቶማክ action ያድ by the ከ20 General ዓመት Assembly. በኋላ We don't ስለ set up ጊዜ kind of the እናወራለን። authority that allows us then to proceed with financing, et cetera. The window will close. I guess እኛ there's የጊዜ not ገደብ even, አለብን። በጣም we are operating የሚያሳስበን under የጊዜ the ገደብ very clear አለብን። understanding ይህንን that ሳይት if, በተመለከተ like, this can't wait till next year for እናውቀዋለን። us to do this. Both, you know, ይሄ both የጊዜ from ገደብ monumental, they need to make a እኛ decision እያወራን about ያለ their ነው። future, የባለቤትየው but also የሰጠን then ምንድን ነው? from the property's perspective. ይህንን ከቀጠልን እና They can't be sitting ከጀነራል for a አሰምብሊ whole ጋር other year while በዚሁ we go ከቀጠልን through the next General Assembly process. ግን So እንቅስቃሴ I think በጀነራል አሰምብሉ realistically, we ከሌለ continue to see forward movement from the bodies who are making decisions. የታይም ገደቡ ሊዘጋ ይችላል። Stephanie, can you remind people what the timetable is from the እየተንቀሳቀስን ያለ announcement ነው to decision በጣም on the ግልጽ decision? በሆነ ይሄ ነገር እስከ ዛሬ ዓመት ይቀጠብቀናል በሚል ሞኑመንታልም ስለ ወደፊታቸው መወሰን አለባቸው። ንብረቱንም በተመለከተ ዝም ብሎ ሊቀመጥ አይችልም ለሚቀጥለው ዓመት እና ወደሚቀጥለው ዓመት የጀነራል አሰምብሊ ይሄዳል ማለት አይደለም። ስለዚህ እንቅስቃሴ ይጠብቃሉ። ውሳኔ ከሚሰጡት አካሎች ውሳኔ ይጠብቃሉ። ስቴፍኒ ታይም የአማዞን ዲሲሽን ብትነግሪን። The other question I had was, since we haven't really discussed አማዞን ሁለተኛ ሄድኳርተር what role is ኖቨምበር playing in 18 2018 ህጋዊና የተለያዩ እንትኖች ጀነራል አሰምብሊ ሴሽን ጃንዋሪ ጀምሯል። ፐርፎርም ያፈጻጸም ስምምነቶች የተመሳሰሉትን April and May of 2019. Share some thoughts about their partnership. I think Virginia Tech should እዚህ ውስጥ የቨርጂኒያ ቴክ የሚጫወተው ሚና ምንድን ነው? helping to attract Monumental. The vision in their building an innovation campus ቨርጂኒያ ቴክ corporate partners ጎረቤትና ከዚህ ውስጥ ተካፋይ ነው የተመደበው። አብሮ በመስራት ነው ከሞኑመንታሉ ጋር ንግግር ይኖረናል። ከቨርጂኒያ ቴክ ተወካዮች ከሞኑመንታልም ተወካዮች ተደርገው ሀሳብ ለመቀበልና እርስ በርስ ለመነጋገር ፕሮግራም አለ። ቨርጂኒያ ቴክ የሚመስለኝ እኔ ብዙ ሊመሰገን ይገባዋል። ሞኑመንታሉ እዚህ እንዲመጣ ስቧል ላለው ሞኑመንታሉ ብዙ ጊዜ እንዳልኩት ሞኑመንታል ሰዎች እንደሚመስላቸው ብዙ ጊዜ የስፖርተኞችን ሁኔታ ነው የሚያሳስበው። ነገር ግን 600
በላይ የሆኑ ብዙም ስፖርት እንቅስቃሴ የማያደርጉ ነገር ግን በቴክኖሎጂና በዴታ ሳይንቲስት ምናምን የሆኑ ከቨርጂኒያ ቴክ ተማሪዎችን በተመለከተ ነው። እነሱን እዚህ ስናመጣ ይህንን በደስታ እያዩት ነው። ይህንን አጋጣሚ ሰዎች ሌላው ደግሞ እንዲሳተፉ እንፈልገው ቨርጂኒያ ቴክ ጥሩ ጎል የሆነ ሚና እንዲጫወቱ እንፈልጋለን። ከኛ የፐብሊክ ስኩላችን ጋር አብረው እንዲሰሩልን እንፈልጋለን። አሁን ጀምረዋል። ሁላችንም ማሰብ ያለብን ኮርፖሬት ፓርትነር፣ ኢኖቬሽን ፓርትነር እንደ ቨርጂኒያ ቴክ ያለ ከእኛ የመንግስት ትምህርት ቤቶቻችን ጋር እንዴት አብረው የሚሰሩትን ሁላችንም ልናስብ የሚገባው ነገር ነው። ቨርጂኒያ ቴክ በጣም በኃይለኛ ሁኔታ የዚህ እንቅስቃሴ አካል ነው። ደስ ይላል ይህን መስማት። አንድ ትንሽ የሚያሳስበኝ ነገር አለ። ይሄ ምንድን ነው? ይህንን ሁለቱም ጨዋታዎች ካለና ቨርጂኒያ ቴክ ደግሞ ትምህርት ቢኖረን ምንድን ነው የሚሆነው? አካባቢው ትራፊክ እሹ፣ ኢንፍራስትራክቸር እሹ እንዴት ነው የሚሆነው? ግራጁዌት ስቱደንቱና ወደ ጨዋታ የሚሄድ ወደ ግራጁዌት ክላስ የሚሄደውን በሁለቱ መካከል የሚኖር የትራፊክ እንቅስቃሴ፣ እነዚህ ነገሮች እየታዩ ናቸው፣ እየተነጋገርንባቸው ናቸው። እናየዋለን። ይህንን የትራፊክ አናሊሲስ እንሰራለን። ይህንን እሹ የሚያዩ እናየዋለን ማለት ነው። They're going to expect the same of their neighbors. So, yes, kudos for that. ስለ 30,000 ስራዎች ጥያቄ አቅርብ ያለው አሁንም በደንብ ዝርዝር አይደለም። የኮንስትራክሽን እና የሙሉ ጊዜ ስራ ይላል። ነገር ግን በደንብ ተዘርዝሮ ቢቀርብ ጥሩ ነው። ቨርጂኒያ ቴክን ስለጠቀሳችሁ ደስ ብሎኛል። እሱ ህንፃ በጣም ለአካባቢውን ጥበቃ የሚያደርግ ነው። ጥሩ ነው። እነሱም ለአካባቢውን የሚጠብቅ ህንፃ ስለሰሩ ከጎረቤቶቻቸውም የዛን አይነት ሁኔታን ይጠብቃሉ። ይህንን ንግግር እናጠቃልላለን ለዛሬ። በጣም ረጅም ጊዜ ነው። በጣም ረጅም ዲስከሽን ነበረ። ሁሉ ጓደኞቼን አመሰግናለሁ ስለጠየቁ ጥያቄ። ሰራተኞቻችን ሁሉ ስለ ሁሉም ነገር ስለ ተሳትፎ እናመሰግናለን።